አባት ድሮ ቀረ ከደረጀ ደስታ ያለችው መሳሪያ መዶሻ ብቻ የሆነ ሰው ሁሉንም ነገር እንደሚስማር ማየት ይቀነዋል ይባላል። በለው ነው በለው በለው። ሌላ ቅኝት ያለው አወጋገር ደግሞ አለ። በለው ወረ በለው ለምን አትለው? እኔም ወንድሙ ነኝ አምላክ አይወደው። ይሄ ደግሞ ሰብአዊነት መሆኑ ነው። ሰብአዊ መብት እያስከበሩ ወንድማማችነትን እየመሰከሩ ሲያገዳድሉ ደስ ይላል። ቃይል ቢኖርም አቤል ቢሞትም ወንድማማችነት በመካከላቸው አለ። በሌላ አነጋገር ተጋድለንም ቢሆን አንድ እንሁን ማለት ናት። አትግደል ግን ተጋድለህ አንድ ሁን ግራ የተጋባ አባባል ይመስላል። ለምሳሌ አባቶች የሚለው ቃል ጀግኖች ከሚለው ቃል ጋር ይመሳሰላል። የኔ አባቶች ጀግኖች እኔም የጀግና ዘር ነኝ ያሰኛል። ግን የትኞቹ አባቶች የተባለ ቀን የጀግንነት መስመሩ የተቋረጠ ይመስላል። ምክንያቱም አባቴ ይህንን ትውልድ አብዝቶ ይጠየፈዋል። ሽንታም ትውልድ ይለዋል። ይህ ንቀት በመብዛቱ አባቶች በሚለውና ወላጅ አባቶች በሚለው መካከል ያለውን ልዩነት ለመጀመሪያ ጊዜ እጠይቅ ዘንድ ግድ አለኝ። መቼም የወለደ ሁሉ አባት አባት ሁሉ ጀግና ከተሰኘ፣ ያውም ጀግና የሚለው ቃል ራሱ በቅጡ ሳይመለስ። አባቶች የተረት ምሳሌ ማበልጸጊያ ናቸው። ተረቱ ግን ከታሪክ የተቀዳ መሆኑ እርግጥ ነው። የተቀዳበትም ታሪክ ሩቅ ነው። ለውሸት ደግሞ ሩቅ አገር ነው እንጂ ሩቅ ትውልድ ይመቻል አልተባለም። እና መዋሸት የፈቀደ ራቅ ይበልና ይሰደድ እንጂ እኔ የማውቀው የኔው አባት እኔ ነው አይዋሸኝም። ለመሆኑ አባቴ ማን ነው? ገበሬ ልጅ እንጂ አባት እንደሌለው ድሮም የታወቀ ነው። ቢኖረውም ያው ገበሬ ነው። የዚህ ገበሬ ልጅ አባቴ ነው። አባቴ ግን የገበሬውን አባትነት ክዶታል። መቼም ዛሬ ቢበዛ ሁለት አያት ዘሎ ገጠር ጥልቅ የማይል ዘር ያለው ከተሜ የለም። የገጠር ልጅ ከተሜ፣ የከተሜ ልጅ ከተሜ ይሆንና እዚያው እየተከታተመ ይቀራል። ከዚያ ሰፊው ሕዝብ ይኮናል። መቼም ከተማን አስፍቶ ተስፋፍቶ ሰፊው ሕዝብን መስርቶ ስልጡን ዜጋ መሆን ጥሩ ነው። መሰልጠን ደጉ መልካም ነው። ግንጠል ስልጣኔ ሲሆን ቅር ያሰኛል። ትውልድን እንደ እህል እያመረተ ከተሞችን የመገበው ገጠሬ ምንም ውስጥ ሳይኖር መሃል ሰፋሪ መባሉ ግን ይገርማል። ገበሬ ዳር ሆኖ እህል ሲሰፍር እንጂ መሃል ገብቶ ነገር ሲሰፍር ታይቶም አይታወቅም። ነገር የተማረው ልጁ ከተሜ የት ሄዶ? አባቴ ተምሯል። በሳይንስና ታሪክ ተመርቋል። የታሪክ ትምህርቱ ጀግንነት ነው። ሳይንሱ ደግሞ ፖለቲካ ነው። የኛ ሀገር ሳይንስ ለፖለቲካ እንጂ ለእርሻ አይሆንም። ለማንኛውም ፖለቲካና ሳይንሱን ቀላቅሎ ተምሮታል። ሙሩ አባቴ እድሜ ጠግቧል። ሶስት ስርዓት ኖሮ ለአራተኛው እየታገለ ነው። እኔ ገና አንደኛውን ስርዓት በጨቅላነት ሁለተኛውን በልጅነት አልፌ ለሶስተኛው ስርዓት ደርሻለሁ። ለነገሩማ ቅደም ተከተሉን አልኩ እንጂ በአቋራጭ ሳልመጣ አልቀረሁም። እንደ አባቴ የታሪክ ትምህርት ከሆነ አሁን ለአቅመ ጠበንጃ ደርሻለሁ። ለሳይንሳዊ የጀግንነት ትምህርት ብቁ ነኝ። ግን አባቴ እንዳሰበው ጠንካራ ትውልድ ልሆንለት አልቻልኩም። አልጫ ቢጤ ሆኜበታለሁ። ይሄ ደግሞ ያሳዝናል። የእኔ አባት ለዚች አገር ያዝናል። ይቺ ሀገር አልታደለችም። ብዙዎች ልጆቿን አስተምራ ለፕሮፌሰርነት አላበቃችም። ልጆቿ ደንቆሮች ናቸው። ታሪካቸው አይገባቸውም። ኢትዮጵያዊነታቸውን አያውቁም። ስለ ማንነታቸውም አልተማሩም። ይሄ ትውልድ የሥልጣንን ጣዕም አያውቅም። ዝም ብሎ ይገዛል። የሥልጣን ጣዕምን ለማወቅ መማር ያስፈልጋል። ድንቁርናው ዝም አሰኝቶታል። አይነሳም። አውቆ ሳይሆን ሳያውቅ ተኝቷል ይላል አባቴ።
እኛ ድሮ ብሎ ይጀምርና በርግጥ እኛ ሳንሆን አባቶቻችን እነሱም ባይሆኑ አያቶቻችን እያለ የጀግንነት ታሪካቸውን ሲያወራ ጊዜውን ያራቀ ወቀሳውን ግን እያቀረበ ይኮንነኛል። ጠንሳሹ ደጋሹ እሱ ለሆነለት ነገር እኔን ይወቅሰኛል። ተጠንሳሹ ተደጋሹ ተወቃሹ እኔው መከረኛው ትውልድ ነኝ። አንድ ትውልድ ውስጥ በአንድ ዘመን እየኖሩ መወቃቀስ እንደ አረክ ሲመዘዝ ለመጣው ችግር እኔን መውቀስ ይገርመኛል። አባት አባትን እየጠቀሰ ልጅ ልጁን እየወቀሰ መኖር ከየትኛው ትውልድ የመጣ ብልጠት እንደሆነ ግራ ግብት ይለኛል። አሳምረው ዓለም ለዓለም ዞረው ወይም ጥጋ ጥጉ ስር ተወታትፈው ቀውጢውን ዘመን ካሳለፉ በኋላ ለምላስ የተመቸ ዘመን ሲመጣ አለሁ ማለት ያስተዛዝባል። ሞት በመስዋዕትነት መልኩ ሳይሆን በድሜ ብዛት ወይም በጥረታ መልክ አሸምግላ ስትቀርብ ከ12 5 ጉዳይ ውስጥ 5ቱ ለታሪክ መድቦ ዘራፍ ማለት ያስተዛዝባል። በርግጥ የገንዘብ አሮጌ ያባት ባለጌ የለውም እንደሚባለው አባቴ ሊከበር ይገባዋል። ቢያንስ ብዙ የአያቶችን ተረቶች ነግሮኛል። ፈሪ ለናቱ ይለኛል። ፈሪ ተራራ ነው ዘላለም ይኖራል፣ ጀግና ብርሌ ነው ቶሎ ይሰበራል ይለኛል። ይህን ተረት እውነት አድርጎት ሕይወት ሰጥቶት ኖሯል። ያልኖረውን ታሪክም እንዲሁ ያጫውተኛል። በርግጥ ሲያጫውተኝ ተረቱን ትቼ ታሪኩን እንድኖረው ነው። እሱ ያልኖረውን እኔ ማለት ነው። እናም ያጫውተኛል። መቼም ታሪክ ከጨዋታ ያልፍም። ቴዎድሮስ ሽጉጡን ቢጠጣ እኛም ታሪኩን ጠጣንለት እንጂ ታሪኩን አልደገም ነው። ግን እናከብረዋለን። እንዲህ አይነቱን ታሪክ በማክበርና ባለማክበር መካከል ያለው ልዩነት ብናስበው ከቁጣ ያልዘለለ መልስ እጅግም አናገኝበትም። የኔና የአባቴ ጠብም ይሄው ነው። ማክበርን በመፈጸም ብቻ እንዳረጋግጥለት ይፈልጋል። የቴዎድሮስን አርአያ ተከተል ይለኛል። እኔ ደግሞ እንደ ቴዎድሮስ ሽጉጥ የሚያስጠጣ እንኳን ባይሆን ቢያንስ በጨንገር የሚያስመታ ዘመን እስከ ዛሬ ሳይከሰት ኖሮ ነው ወይ አባዬ ዝም ያልከው ማለት ያልቀረም። በዚያ ላይ ታሪክ ራሱን ይድገም አይድገም ባይታወቅም የእጩ ቴዎድሮሶች ቴዎድሮስን አለመድገም ግን ታይቷል። በርግጥ አደባባይ ወጥተው አይታዩ እንጂ በየጫካው የተገዳደሉ ስመ ቴዎድሮሶች ሞልተዋል። ከብዙ ቴዎድሮስነቶች መካከል ጥቂቶች ባዶ ሜዳ ላይ መቅረታቸውን ምናልባትም መታለላቸውን ጊዜ ሳያስገነዝባቸው አልቀረም። ለዚህም ይመስላል የዝሆን ጆሮ ማለታቸው። አልፎ አልፎ ቴዎድሮስ ምንድን ነው? ታሪክ ምንድን ነው? ኢትዮጵያዊነትስ ማለታቸው። ቴዎድሮስ ያደረገውን አድርጓል። ማክበርም ሆነ መናቅ አይለውጠውም። የምንለወጠውስ እኛ ነን። በቴዎድሮስ ስም ስለ ታሪክ እንሰበካለን። ታሪክ ከመስበክ ታሪክ ለመስራት መዘጋጀት ይሻላል። ታሪክን ለታሪክነቱ ሳይሆን ግን ለዳቦነቱ፣ ለዛሬነቱ፣ ለሕይወት አንድነቱ፣ ለአፈቃቃሪነቱ መስራት ይሻላል። የታሪክ ተወቃሽ ላለመሆን የሚባል ፈሊጥ አለ። ይህን ፈሊጥ ግን ገና ከልጅነታችን ጀምሮ ብንካነው መልካም ነበር። እንደ ንሳ መግቢያ ተረፈደ መሯሯጡ ግን ያሳዝናል። ምናልባት ታሪክ የማስረከቢያው ሰዓት በመቃረቡ ይሆን? ወጣቱ ትውልድ አገር ተረካቢ ነው አሉን። እሺ ወዲህ በሏት አልናቸው። መጀመሪያ ጠብቋት አሉን። ልንጠብቃት ሄድን። የሚጠብቀው አላስጠብቃለን። አንተ ብቻ ጠባቂ ያደረገ ማን ነው ተባለ። ጠባቂዎቿ በዙ። ጠባቂ ለጠባቂ ተጣላን። ለጠቡ አቅም አነሰን። ድረሱልን ብለን ተጣራን። ልክ ዛሬ የምትባለዋንና ያኔም የነገሩንን ታሪክ እየጠቀስን ጮህን። አልሰሙንም። ለካ ታሪክን ይናገሩታል እንጂ አይሰሙትም። በተረፈ እኔ ኢትዮጵያዊ ነኝ። ለዚህ የታሪክ ትምህርትም ሆነ ወቀሳ ወይም ከሰሳ አያስፈልገኝም። ኢትዮጵያዊነት ሥልጣን ማግኘት ወይም ማጣት ሳይሆን ደም ነው። የካደም ሆነ ያመነ
ቃሉን ነው እንጂ እሱነቱን አይቀየርም። አባት ድሮ ቀረ ባይ ልጆች ሁሌ የሚሏት አንዲት ቀልድ ነበረች። አንድ አሜሪካዊ ነው አሉ። በልጁ ዘመነኛነት እንደሱ አባባል ገልቱነት ተናዱ። ሰማ ልጄ፣ አብርሃም ሊንከን ባንተ ዕድሜ ምን አይነት ልጅ እንደነበረ፣ ምን ተአምር ሲሰራ እንደነበረ ታስታውሳለህ? ይለዋል። ልጁም ሲመልስ፣ በርግጥ በእኔ ዕድሜ ምን ሲሰራ እንደነበረ አላውቅም፣ ባንተ ዕድሜ ግን ፕሬዝዳንት እንደነበረ አውቃለሁ ብሎ ታረፈ አሉ። አባት ድሮ ቀረ።